አጠቃላይ ከ161 ሺህ በላይ የኮንዶሚኒየም ቤቶች ተረጋግጦ ተመዝግቧል። ከ2008 እስከ 11 ባሉት ግዛቶች ውስጥ የመሬት ይዞታዎች የተረጋገጡት በአጠቃላይ ከ118 ሺህ በላይ ናቸው ማለት ነው። ከዚህም በተጨማሪ የቀበሌ ቤቶች ከ15 ሺህ በላይ ተረጋግጧል። ሪል ስቴት በቤት ደረጃ 762 ተረጋግጦ ወደ ሲስተም ገብቷል። የኪቢአድ ቤቶች 676 እንዲሁም ደግሞ የፌደራል ማሬት ባንክና ሊማት ስር የሚተዳደሩት የፌደራል ተቋማት የያዟቸው ማሬቶች ከ424 በላይ ተረጋግጦ ተመዝግቦ ለሰርቲፊኬት ዲስፓች ለማድረግ ዝግጁ ሆኗል ማለት ነው። እስካሁን ባለው አጠቃላይ አዲስ አበባ ውስጥ ይረጋጋታል ተብሎ አለ ተብሎ ኤክስፔክት የሚጠበቀው ከ600,000 በላይ ይዞታዎች አሁን በዚህኛው ዙር ለማረጋጋት ከ25,000 በላይ ይዞታዎችን ለማረጋጋት ነው አሁን ያወጅን ያለ ነው። በ25 ቀጠና የተከፋፈለ ነው። እነዚህ ቀጠናዎች በ10ም ክፍለ ከተሞች ከለሚኩራ በስተቀር 10ም ነባር ክፍለ ከተሞች ላይ የምታወጁ ይሆናል ማለት ነው። ከወጃ ጋር በተያዘ ከሚያዝያ 5 ከዛሬ ጀምሮ ለሚቀጥሉት 5 ወራት ወጅ ታውጆ ስራ ላይ ይቆያል እስከ ጳጉሜ 5 ማለት ነው። በዚህ መካከል ታግዶ ይቆያል። እነዚህ ቀጠናዎች ምንም አይነት የስም ዝውውር አይደረግባቸውም። ከመብት ክልከላልና ሐላፊ የካ ክፍለ ከተማ ወረዳ 6 እና 7 ቀጠና 2 ወረዳ 7 ለብቻ ቀጠና 1 ላይ ይታወጃል። ልደታ ክፍለ ከተማ ወረዳ 5 ቀጠና 1 ወረዳ 9 ቀጠና 1 ወረዳ 3 ቀጠና 1 እና 2 ላይ የምታወጅ ይሆናል። ጉለሌ ክፍለ ከተማ ወረዳ 5 ቀጠና 4 እና 3 ቦሌ ክፍለ ከተማ ወረዳ 5 ቀጠና 2 እና 3 ወረዳ 2 ቀጠና 1 አዲስ ከተማ ክፍለ ከተማ ወረዳ 3 ቀጠና 1 ቅርቆስ ክፍለ ከተማ ወረዳ 8 ቀጠና 3 ወረዳ 1 ቀጠና 5 ወረዳ 1 ቀጠና 12 ላይ የምታወጅ ይሆናል። መጨረሻ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ቀጠና 3 ወረዳ 11 እና 12 ቀጠና 2 ላይ የምታወጅ ሲሆን አጠቃላይ 25 ቀጠናዎች ላይ ይታወጃል።